سلام سلام ودي تامل كاجو تشاتشين أحمد يبالا لهن زاري أدي استمر تنو زاني متانو يلا يونيفرسيتي تماروش مالتنو لا يونيفرسيتي فريش تماروش ماتماتيكس نو زاني متانو مالتنو لايك شير سبسكرايب ما رغندي تاغزو نو يمنلو مالتنو دي جمارنتاچن ستت ليغني بن يشلال نا بكومنتات بكومنتو تشاچو ماستكاكا اندساتون نو يمنلو مالتنو ይሄ ማለት ማለት ነው 11 እና 12 ያክል ተማሪዎችም ይሄ በጣም ያገለግላቸዋል ማለት ነው ያ ማለት ዩኒቨርሲቲ ላይ ፍሬሽ ተማሪዎች የሚወስዱት ትምህርት 11 እና 12ን መሰረት ያደረገ ነው ማለት ነው ያንኑ ነው የሚማሩት ማለት ይቻላል ማለት ነው እና ማቴማቲክስን ነው የምንጀምረው ማለት ነው chapter 1 propositional logic and set theory ነው እንግዲህ 11 ያክል ላይ እንደምታስተውስ ምንድነው propositional logic or mathematical reasoning ተብሎ ነው ስለ ሎጂክ ስትማሩ ማለት ነው ያንን ነው አሁንም ድጋሜ የምናየው ማለት ነው set theory ደግሞ 9 ያክል ላይ የምታውቁት ነገር ነው ያንንም ለማየት እንሞክራለን ማለት ነው mathematical or symbolic logic is an analytical theory of art of reasoning ነው whose goal is to systemize and quantify quantify preceding proof valid reasoning ነው የሚለው ያ ማለት ነው ሎጂክን እንግዲህ ምክንያታዊነትን ነው በማቴማቲክስ ምክንያታዊነትን ያያየን እንሄዳለን ማለት ነው ያ ማለት ነው ብዙ ጊዜ ሎጂክን ፖለቲከኞች ናቸው የሚያውቁት ያንን እኛ ፖለቲካ ውስጥ አንገባም ያንን የምናየው ምንድነው ማቴማቲክስ ላይ ያለውን ብቻ ነው የምንመለከተው ማለት ነው ያ ማለት ነው እንደዚህ ቢባል እንዴት ነው የሚመለሰው እንዴት ነው የሚሆነው የሚለው ነገር ለማየት እንሞክራለን ማለት ነው ኦኬ ዲፊኒሽን እንመልከት እስቲ ዲፊኒሽኑ ምንድነው የሚለው a sentence which can be said to be true or false or እንትነው but not false ነው የሚለው ማለት ነው sentence አለ አረፍተ ነገር አለ ያረፍተ ነገር ምንድነው እውነት ወይንም ውሸት ሊባል የሚችል ከሆነ ማለት ነው እውነት ወይንም ውሸት ነገር ግን ሁለቱንም መሆን አይችልም ማለት ነው ሁለቱንም መሆን አይችልም ነው የሚለን እዚህ ላይ እና is said to be proposition or statement ተብሎ ይጠራል ማለት ነው ያ ማለት ከሁለት አንዱ ያ ማለት እውነት ወይንም ውሸት ብለን ልንመልሰው የምንችለው ማለት ነው እውነት ወይም ውሸት ብለን የምንመለስ የምንችለውን condition ምን ተብሎ ይጠራል አረፍተ ነገር ምን ተብሎ ይጠራል proposition ወይንም statement ተብሎ ይጠራል ማለት ነው ነገር ግን ሁለቱንም መሆን አይችልም እውነትም ውሸትንም የያዘ ነገር መሆን የለበትም ማለት ነው ያ ማለት ነው የሆነ ነገር ጥያቄ የሆነ ነገር አንብበን የሆነ ሰንቴንስ ማለት የሆነ አረፍተ ነገር ስናነበው እውነት ወይንም ውሸት ብለን መመለስ የምንችለው ማለት ነው እውነት ነው ወይንም ውሸት ነው ብለን መመለስ የምንችለው ኮንዲሽን ከሆነ ይሄ ምን ተብሎ ይጠራል statement ወይንም ደግሞ proposition ተብሎ ይጠራል ማለት ነው ሌላው a sentence with one or more variable which become a statement on replacing the variable or variables by an individual or individualist ነው የሚለን or individualist ነው የሚለን is called open proposition or open statement ነው የሚለን ይሄ ደግሞ ምንድነው statement ነው ነገር ግን ምንድነው statement sentence ነው statement የሚሆነው ግን ምንድነው ወይንም proposition የሚሆነው በዛ variable ውስጥ የሆነን ኦብጀክት ወይንም የሆነን ቁጥር ስንከትበት ያ ነገር እውነት ወይንም ውሸት የሚለውን ነገር የሚያሟላ ይሆናል ማለት ነው ያ ማለት ለምሳሌ ይሄን መመልከት እንችላለን x+x+3 ብለን x+3 እንበልና x+3 እዚ ኢኳልስ ቱ 2 ልንል እንችላለን ይሄ ማለት ነው ይሄ ምን ተብሎ ይጠራል ኦፕን ስቴትመንት ተብሎ ነው የሚጠራው ለምን ኦፕን ስቴትመንት ከተባለ ምክንያቱም እውነት ወይንም ውሸት ብለን መመለስ አልቻልንም ማለት ነው እዚህ ላይ እውነት ወይንም ውሸት ተብሎ ለመመለስ ከተፈለገ ይሄ ቫሪያብል x የሆነ ቁጥር መተካት አለበት ማለት ነው ስለዚህ ይሄ ኦፕን ስቴትመንት የሚባለው ለዛ ነው ማለት ነው ስለዚህ ኦፕን ስቴትመንት ማለት ልክ እንደዚህ ነው የሚገለጸው ማለት ነው በቫሪያብል ተተገለጸ ነገር ግን በዛ ቫሪያብል ውስጥ ቁጥር ስንከትበት እውነት ወይንም ውሸት ተብለን መመለስ የምንችልበት ኮንዲሽን ማለት ነው መመለስ የምንችልበት ደረጃ ስንደርስ የሚያደርሰን ማለት ነው ያ ኦፕን ኦር open statement ወይንም open proposition ተብሎ ይጠራል ማለት ነው the word true ነው የሚለን እንግዲህ true እና false ነው logic ላይ ከዚህ ቀደም ታውቁታላችሁ 11 ያክፍል ላይ the word true or false is denoted by this one ነው true የሚለውን በcapital T እንሰይመዋለን false የሚለውን ደግሞ እንደዚህ በማን እንሰይመዋለን በf በcapital F እንሰይመዋለን ማለት ነው እነዚህ ምን ተብሎ ይጠራሉ true's value ተብሎ ይጠራሉ ማለት ነው true's value ብለን እንጠራቸዋለን true or false የሚባሉትን ወርዶች ማለት ነው ሌላው ምንድነው sentence which expresses hopes opinions
as opposed to fact are called neither of the two name yeah? ያማማት ነው ሴንቴንስ ሊሆኑ ይችላሉ እነዛ ሴንቴንሶች ምን ሊሆን ይችላል አንደኛ ተስፋን ተስፋ ተስፋችንን መግለጽ እንደዚሁ ደግሞ እኛን አስተያየት መግለጽ ነገር ግን ያ መንገለጸው ተስፋና የመንገለጸው አስተያየት ከፋክት ወይንም ከሆነታው በተቃረነ መልኩ መሆን አለበት ማለት ነው ስለዚህ የኛን አስተያየት ስንሰጥ ከሆነታው የተቃረነ እንደዚሁ ደግሞ የኛን ተስፋችንን ስንገልጽ እነዚህ ምን ተብሎ ይጠራሉ? ኔዘር ኦፍ ዘቱ ነው ያ ማለት ኔዘር ኦፕን ፕሮፖዚሽን ኖር ፕሮፖዚሽን ተብሎ ነው የሚጠራው ማለት ነው ያ ማለት ሁለቱንም ያልሆነ ማለት ነው ፕሮፖዚሽን ማንላቸውም ኦፕን ፕሮፖዚሽንም ብለን አንጠራቸውም ነው የሚለው ማለት ነው ስለዚህ ይሄንን ማወቅ ይተበቅብናል ማለት ነው እስቲ ኤግዛምፕል እንመልከት ኤግዛምፕል እንመለከት ምንድነው አይደንቲፋይ whether the following statement can be said to be true false or neither ነው የሚለው ያ ማለት ነው እንግዲህ እስከ l ድረስ ተሰጥቷል statement ከነዚህ ውስጥ የትኞቹ ነው true false ወይንም ደግሞ ከሁለቱም የለለበት ወይንም proposition ያለ አይደለው ማለት ነው ብለን የምንገልጸው ማለት ነው ስለዚህ ይሄንን እንመለከታለን ማለት ነው እስቲ የመጀመሪያው እንመለከት የመጀመሪያው ምንድነው man is mortal ይላል ያ ማለት ነው man is mortal ስንባል ሰው ሟች ነው ስንባል ምንድነው true ብለን ነው የምንመልሰው አይደለ ስለዚህ ይሄ ምንድነው ማለት ነው true ብለን መግለጽ እንችላለን ማለት ነው ስለዚህ a is true ብለን እንገልጻለን ማለት ነው ሌላው ምንድነው welcome ይለናል welcome የሚለውን ነገር አሁን welcome ስንባል እንኳን ደህና መጣ ስንባል ምንድነው ምንለው true ወይንም false ብለን መንገልጸው አይደለም እውነት ወይንም ሐሰት ብለን መግለጽ አንችልም እዚህ ላይ ስለዚህ ይሄ ምን ብለን እንተናዋለን neither ብለን እንገልጸዋለን ማለት ነው ሌላው ምንድነው 2 + 5 = 9 ነው የሚለን 2 + 5 = 9 ይለናል ይሄ ምንድነው 7 ይሆናል አይ 2 ሲደመር 5 7 ነው እኩል ይሆናል 9 ተብለናል ሁለት እንትና አይ ሚን 7 እኩል ይሆናል 9 ስንባል ይሄ ነገር ውሸት ነው አይደለ ስለዚህ ፎልስ ብለን እንጽፋለን ማለት ነው ይሄ ፎልስ ብለን እንጽፋለን ማለት ነው ይሄንኛው ኔዘር ብለን ነው የገለጽነው ምክንያቱም ይሄ ትሩ ኦር ፎልስ ብለን መግለጽ የማንችልበት ኮንዲሽን ስለሆነ ማለት ነው ዲን ደግሞ ስንመለከት ምንድነው 4 + 5 = 9 ይለናል ይሄ ትሩ ነው አይደለ ምክንያቱም 4 ሲደመር 9 4 ሲደመር 5 9 ስለሆነ ማለት ነው ሌላው ምንድነው ሌላው ኢ ደግሞ ምንድነው የሚለን God bless you ይለናል ይባርክህ ማለት ነው በአማርኛው ይመስለኛል እና ይሄም እንደዚህ ይባርክህ ስንባል እውነት ወይንም ውሸት ብለን ምን መልሰው ኮንዲሽን አይደለም ስለዚህ ይሄም ምንድነው ማለት ነው neither ነው ማለት ነው ይሄ neither ብለን እንገልጸዋለን ማለት ነው ሌላው ምንድነው it is possible to get medicine for HIV ነው የሚለን ያ ማለት ነው ለኤችአይቪ መድኃኒት ማግኘት ይቻላል ነው የሚለን ማለት ነው ለኤችአይቪ መድኃኒት ማግኘት ይቻላል ያማት ማለት ነው ይሄናውን ማወቅ የሚጠበቅብን እውነት ወይንም ውሸት ምንልበት አኮንዲሽን አለ ነገር ግን የኛ ኦፒኒየን ነው ነው ያማት ማለት ነው የኛ ኦፒኒየን ማለት ስቲል የኤችአይቪ መድኃኒት አልተገኘም አይደለ ስለዚህ አሁን ኤችአይቪ ከመጣ ብዙ ጊዜ ሆኖታል ተስፋ ቢኖረው ኑሮ እስካውንደርስ ይገኝ ነበር ነገር ግን የኛን አስተያየት ምንድነው የኤችአይቪን መድኃኒት ማግኘት ይቻላል ብለን ስንሰይም ምንድነው የኛን ኦፒኒየን ነው ኤክስፕረስ እያደረግን ነው ያለ ነው ማለት ነው ስለዚህ ላይ እንደምናየው ሆነ የኛን ኦፒኒየን ነገር ግን ከፋክቱ የተለየ ማለት ነው ስለዚህ ኔዘር ኦፍ ዘቱ ብለን እንገልጸዋለን ማለት ነው ይሄንን ኔዘር ብለን እንገልጸዋለን ማለት ነው ጅንስ እንመለከት you can get a good grade in mathematics ነው የሚለን የማት ማለት ነው በማቴማቲክስ ትምህርት ጥሩ የሆነ ውጤት ለታገኝ ትችላለህ ነው የሚለው ማለት ነው ይሄም እንደዚሁ ምንድነው ኦፒኒየን ነው የኛን አስተያየት ነው እየገለጽን ያለ ነው ማለት ነው የኛ አስተያየት ማለት ለታገኝ ትችላለህ ምናምን ይያልነው ነው የመግለጽ የምንችለው እውነት ወይንም ውሸት የሚለው ነገር እርግጥ እዚህ ላይ አሁን ማግኘት ትችላለህ ስንባል አዎ ወይንም አይደለም ብለን ልንሰይም እንችላለን ነገር ግን እዚህ ላይ አሁን ይሄም ኦፒኒየናችንን ነው እየገለጽን ያለ ነውና ይሄም neither of the two ብለን እንገልጸዋለን ማለት ነው ኤችን ስንመለከት ደግሞ እንደዚሁ ምንድነው ኤችን ስንመለከት x + 6 = 8 ይለናል ይሄን እንግዲህ ቅድም ያው አውርቻለሁ x + 6 = 8 ማለት ይሄ ኦፕን ስቴትመንት ነው ኦፕን ስቴትመንት ማለት በx ቫሪያብል ላይ የሆነ ቁጥር ሲተካበት ይሄን ነገር እውነት ወይንም ውሸት ብለን መመለስ እንችላለን ያለበለዚያ ግን መመለስ አንችልም ማለት ነው ስለዚህ ይሄ ኦፕን ስቴትመንት ነው ማለት ነው ኦፕን ብላችሁ መሰየም ትችላላችሁ ማለት ነው ኦር ደግሞ ፕሮፖዚሽን ለመባል በኤክስ ቫሪያብል ላይ የሆነ ቁጥር መግባት ስላለበት ማለት ነው አይን ስንመለከት ደግሞ ኪንግ አባጂፋር ዌት
60 kilogram when he was 30 years old ነው የሚለን ያማለት ማለት ነው ንጉስ አባጅፋር በ30 አመታቸው 60 ኪሎ ይመዝኑ ነበር ነው የሚለን ይሄን አሁን እነት ወይንም ውሸት ብለን መመለስ እንችላለን ነገር ግን ተጨማሪ ማስረጃ ያስፈልገናል አይደለ ታሪክ መመርመር ያስፈልገናል በዛን ጊዜ ነበሩ ወይስ አይደለም የሚለውን እነት ወይንም ውሸት ብለን ለመመለስ ማለት ነው ስለዚህ ይሄ ምንድነው ፕሮፖዚሽን ነው ነገር ግን እዚህ ላይ አሁን ትሩ ወይንም ፎልስ ብለን መሰየም መግለጽ እንችላለን ነገር ግን ማስረጃ ያስፈልገናል ያ ማለት እነት በ30 አመታቸው 60 ኪሎግራም ይመዝናል ወይ የሚለው ነገር ማለት ነው ኪንግ አባጅፋር የሚለው ነው ማለት ነው ስለዚህ ይሄንኛው ምንድነው ፕሮፖዚሽን ነው ማለት ነው ይሄ ፕሮፖዚሽን ነው ነገር ግን እነት ወይንም ውሸት ብለን ለመግለጽ የታሪክ ማስረጃ ያስፈልገናል ማለት ነው ጀንስ እንደመለከት በተመሳሳይ ሁኔታ እንደ h ነው ኦፕን ስቴትመንት ነው ምንለው x = x + 3 less than t ነው የሚለን less than 10 ማለት እና ይሄ ኦፕን ስቴትመንት ብለን እንሄዳለን ማለት ነው ጀንስ እንደመለከት blank is a town in Ethiopia ነው የሚለን ይሄም እንደዙ እዙ ውስጥ የሚገባው ነገር ሲገባ እዙ ውስጥ የሚገባው word ሲገባ አዲስ አበባ ሊሆን ይችላል ባህር ዳር ሊሆን ይችላል አዳማ ሊሆን ይችላል እነዛ ነገሮች ሲገቡ ምን ይሆናሉ ይሄ ፕሮፖዚሽን ይሆናል ማለት ነው ያለበለዚያ ግን ምን ሆነ አሁን ኦፕን ስቴትመንት ነው ማለት ነው ኦፕን ስቴትመንት ነው ማለት ነው ሌላው ኤልን ስንመለከት x is less than y ነው የሚለን ይሄም እንደዙ ምንድነው x ከy ያንሳል ይለናል ነገር ግን አሁንም x እና y እናናቃቸውም አናውን ናቸው ያማት ማለት ነው በዚህ ጊዜ ምንድነው ኦፕን ስቴትመንት ነው ማለት ነው x እና y ላይ የሚተኩት ቁጥሮች ሲተኩ ከዛ በኋላ እነት ነው ወይስ ውሸት ነው የሚለው ነገር መግለጽ እንችላለን ማለት ነው ስለዚህ እስኪ እንጻፋቸው እንግዲህ a c d and i are proposition ነው የሚለን ይሄው እንዲያየነው ማለት ነው a ሲንም አየን true false ብለን መሰየም እንችላለን ዲንም አየነው ከዛ ደግሞ እንደዚሁ ደግሞ አይን ማለት ነው አይን በመንመለከትበት ጊዜም እንደዚሁ ጥሩ ኦር ፎልስ ብለ መሰየም ይችላል ነገር ግን የታሪክ ማስረጃ አስፈልገናል ብየ ነው ቅድም የነገርኳችሁና ማለት ነው ዘን አር ፕሮፖዚሽን ብለን ጻፍ ማለት ነው ፕሮፖዚሽን ናቸው ማለት ነው ሌላው ምንድነው h j k and l are ኦፕን ፕሮፖዚሽን ይባላሉ ቅድም ያወራሁት ማለት ነው ይሄው h ማለት ኦፕን ፕሮፖዚሽን ነው j እንደዙ ኦፕን ፕሮፖዚሽን ነው እንደዙ ደግሞ l እንደዙ ኦፕን ፕሮፖዚሽን ነው ኦፕን ፕሮፖዚሽን ማለት ከዚህ ቀደም አውርቻለሁ በቫሪያብል የተገለጸ ማለት ነው የቫሪያብል ማለት በዛ ባሪያብል ውስጥ የሆነ ቁጥር ሲገባ ነው ያ ነገር እነት ወይንም ውሸት ብለን መግለጽ ምን ይችላል ማለት ነው አለበለዚያ ግን ኦፕን ስቴትመንት ወይንም ኦፕን ፕሮፖዚሽን ተብሎ ነው የሚጠራው ማለት ነው ሌላው ምንድነው b e f and g r what neither ነው ያልነው ይሄንን ማለት ነው ይሄ neither ነው ኢም እንደዚህ neither ነው ብለን ይሄር ነው እንደዚህ ደግሞ ቢንም neither ብለን ይሄር ነው ከዛ ጂንም እንደዚህ neither ብለን ይሄር ነው ማለት ነው ስለዚህ proposition እና open proposition እንደዚህ ነው neither of the two ብለን ለመለየት ሞክረናል ማለት ነው ኦኬ ሌላው ምንድነው consider the following sentences ነው የሚለን የሚከተሉት sentences ውስጥ ተመልከቱ ነው የሚለን ለምሳሌ 2 is an even number ይለናል ሁለት ምንድነው ሙሉ ቁጥር ነው ይለናል ለሁለት መካፈል የሚችል ማለት ነው ኢቭን ነምበር ነው ይለናል it is true አይደለ ስለዚህ true ነው ስለዚህ ትሩ ብለ መሰየም ከቻል ምንድነው true ብለ መግለጽ ከቻል እነት ወይንም ሐሰት ብለ መሰየም ከቻል ይሄ ምንድነው ማለት ነው proposition ነው ማለት ነው ቢን ደግሞ ስንመለከት triangle has four sides ይለናል it is false triangle ማለት ሶስት ሳይዶች ያሉት ናቸው አይደለ ነገር ግን እነት ወይንም ውሸት ብለ መሰየም መግለጽ ስለቻል መመለስ ስለቻል ይሄ proposition ነው ብለን እንሄዳለን ሲን ደግሞ እንደዚህ ኢምፔሪየል ሚሊሊክ ኤት ቺክን ሶፕ አት ዘ ናይት አፍተር ዘ ባትል ኦፍ አድዋ ነው የሚለው ከአድዋ በኋላ ኢምፔሪየል ሚሊሊክ ቺክን በልተው ነበር ወይንም ሾርባ ጠጥተው ነበር የቺክን ሾርባ ማለት ነው ጠጥተው ነበር ይላል ይሄንም እንደዚህ ታሪክን መመርመር ያስፈልጋል እንጂ ይሄን ነገር እነት ወይንም ውሸት ብለን መሰየም እንችላለን ማለት ነው ማለት መመለስ እንችላለን እነት ጠጥተው ከሆነ እነት ብለን እንሄዳለን ውሸት ከሆነ ደግሞ ውሸት ብለን እንሄዳለን ማለት ነው ዲ ደግሞ ሜይ ጋድ ብለዝ ዩ ነው የሚለን ይሄን እንደዚህ ቅድም አውርተናል ይሄ ምንድነው ኔዘር ነው ብለን ይሄር ነው ጊሚ ዘቡክ ነው የሚለን መጽሐፍ ስጠኝ ማለት ነው መጽሐፍ ስጠኝ ማለት እንደዚህ እነት ወይንም ውሸት ብለን መሰየም ወይንም መግለጽ
መልስ መመለስ አንችልም መጻፍ ስጠይ ስለን እውነት ወይንም ሐሰት ብለን ለሱ መጻፍ ለጠየቀን ሰው መመለስ አንችልም ማለት ነው ስለዚህ it is in a zero of the two ነው ይሄንን ብለን የሚሄደው ማለት ነው what is your name ይለናል ማን ነው ስምህ ስንባልም እንደዙ ጥያቄ ነው ያቀርባልን ጥያቄ ካቀረበልን ምንድነው እውነት ወይንም ውሸት ብለን አይደለም የምንሄደው ማለት ነው ስለዚህ proposition ለመባል ጥያቄ ከሆነ proposition አይደሉም እንደዚሁም ደግሞ ጥያቄያዊ ከሆነ ማለት ነው እንደዚሁም ደግሞ ትዛዛዊ ከሆነ ማለት ነው ለምሳሌ መጻፍ ስጠኝ እንደዚሁ ደግሞ ሜጋር ብለዚው ብለን የሚገለጹ ቃላቶች ምንድናቸው ማለት ነው propositionዎች proposition መሆን አይችሉም ማለት ነው ስለዚህ እስቲ እንያቸው the first three statements or sentences are a b and c are declarative sentences ተብሎ ይጠራሉ declarative sentences ማለት ሀተታረፍተ ነገር የሚባሉት ማለት ነው ሀተታረፍተ ነገር አረፍተ ነገሮች ናቸው ከ a እስከ c ድረስ ያሉት ማለት ነው declarative ማለት ሀተታረፍተ ነገር የሚባለው በአማርኛው በቀጣው ከሆነ ማለት ነው statement in በምንመለከትበት ጊዜ true ነው ብለን ይሄ ቀድም ይሄር ነው ማለት ነው ሁለት even number ስለሆነ ማለት ነው b in በምንመለከትበት ጊዜ triangle has four sides ነው የሚለው b is false ብለን ይሄ ያለ ማለት ነው ሌላው ምንድነው sin በምንመለከትበት ጊዜ imperial milik ate chicken soup at the night after the battle of adwa ነው የሚለው ይሄን በምንመለከትበት ጊዜ statement c cannot be ascertained because of lack of historical records ነው የሚለው እርግጠኛ ሆነ መናገር አንችልም ያ ማለት እውነት ወይንም ውሸት የሚለው ነገር 50 50 ነው የሚሆንብን ማለት ነው ምክንያቱም የታሪክን ማገላበጥ ያስፈልጋል ማለት ነው እውነት ወይንም ውሸት የሚለው ነገር ለመግለጽ ማለት ነው lack of historical records but it is by very form either true or false but not both ነው የሚለን ያ ማለት ነው እውነት ወይንም ውሸት ብለን ነው መግለጽ የምንችለው ሁለቱም መሆን አይችልም ማለት ነው ነገር ግን ሁለቱም መሆን አይችልም ያ ማለት ከበሉ በልተዋል ከጠጡ ጠጥተዋል ነው ወይንም በልተዋል ነው ካልበሉም ደግሞ አልበሉም ብለን ነው የምንሄደው ማለት ነው ስለዚህ ይሄ ማለት ነው ትሩ ኦር ፎልስ ብለን መሰይ መግለጽ እንችላለን ቅድም ያወራሁት ማለት ነው ታሪክን ካገላበጥን እውነት ከሆነ እውነት እንላለን ሐሰት ከሆነ ደግሞ ሐሰት ብለን እንሄዳለን ማለት ነው ነገር ግን የመጨረሻዎቹ d እና f በምንመለከትበት ጊዜ the last three sentences have no truth value ነው የሚያምን የመጨረሻዎቹን ሁሉ ሶስቶችን በመንመለከትበት ጊዜ ግን እነዚህ ስተትመንቶች ትሩዝ ቫልዩ የላቸውም ያ ማለት ነው እውነት ውሸት ወይንም ሁለቱንም ብለን መሄድ አንችልም ማለት ነው ያ ማለት ነው እውነት ወይንም ውሸት ብቻ ያ ማለት ሁለቱንም ሳያጠቃልል ሲቀር ነው proposition ብለን ይሄር ነው ነገር ግን ይሄ ሶስቱንም አያሟላም ማለት ነው so they are not declarative ባንት ነው so they are not proposition ብለን ይሄዳለን ማለት ነው proposition የሚለውን declarative የሚለውን እዚህ ላይ አሁን እንደምን እየተጠቀምነው ማለት ነው እንደ proposition ነው እየተጠቀምነው ማለት ነው ስለዚህ ለዛሬ እዚህ ላይ ይብቃን ላይክ ሼር ሰብስክራይብ ማድረጋችሁ አሁንም እንዳይለየን ነው ማለት ነው ሐሳብ አስተያየቶቻችሁ ስጡን ነው የምንለው ማለት ነው ይሄ ቪዲዮ እንዲቀጥል ማለት ነው የእናንተ ሐሳብ ነው የሚያበረታታና ማለት ነው በዛ በዚህ አጋጣሚ ሰብስክራይብ ላይክ እንደዙ አድርጉልን ነው የምንለው